ማይ ብሩፍል ፋሚሊ እንዴት ናችሁ? እንደምን ቆያችሁ? እንደምን ከረማችሁ? ዛሬም እንደተለመደው በአዲስ ቀን ውሎ ወደ እናንተ መጥተናል። በአዲስ ቀን ውሏችን የመጣ ነው ቢኒና ናርዲን ይዘንላችሁ ነው። ቢኒና ናርዲ እንግዲህ በቅርብ የተጋቡ ሙሽሮች ናቸው። ብዙዎቻችሁ ቲክቶክ ላይ ታውቃቸዋላችሁ። አሁን ደግሞ በየደኛ ቤተሰብ መጥተውላቸዋል። እስከ ውሏችን ፍጻሜ ድረስ አብራችሁ እንደምትቆዩ እንደምትወዳቸው ተስፋ እናደርጋለን። በቭሎጉ ላይ ማንኛውም ሀሳብ አስተያየት ካላችሁ ግን ኮመንት ሴክሽኑ ላይ ብታስቀምጡልን እኛ የእናንተን ሀሳብ አስተያየት ለመቀበል እጅግ በጣም ዝግጁ ነን። ስለምሰጡን ሀሳብ አስተያየት ደግሞ ከወዲሁ ከልብ እናመሰግናለን። አሁን ወደ ውሏችን እንሄድ። ዛሬ ላላገባችሁ ሰዎች ና ላላገባችሁም ሰዎች አክቹሊ ይሆናል፣ ግን ደግሞ የበለጠ ላላገባችሁ ሰዎች ስለሚሆን ነገር እናውራ። ሰዎች ብዙ ጊዜ የምናገባው በተለይ ኢትዮጵያ ውስጥ ትዳር የሚመሰረተው በምንድን ነው? እድሜያችን ስለደረሰ፣ ፍቅረኛ ስላለን፣ ባሉ ስለተገኘ፣ ኢኮኖሚያችን ስለተስተካከለ ምናምን በጣም ብዙ ምክንያቶች ይኖራሉ ወደ ትዳር ውስጥ የምንገባበት። ግን ደግሞ ብዙ ጊዜ የሚዘነጋው ና መታሰብ ያለበት ጉዳይ ሜንታሊ ዝግጁነትን ነው። አእምሯችን ዝግጁ ነው ወይ፣ በሜንታሊቲ ተዘጋጅተናል ወይ ብለን ራሳችንን መጠየቅ ግድ ያስፈልጋል። ብዙ ትዳሮች የሚፈርሱት ይህንን ነገር ባለማሰብ ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ አይታችሁ ከሆነ ፍቅረኛቸው በፍቅር ህይወት ውስጥ ሆናችሁ የፍቅር ህይወታችሁ ወይም ደግሞ ቦይፍሬንድ ና ገርልፍሬንድ ሆናችሁ የማያስማማችሁ ጉዳይ ትዳር ላይ ስትገቡ የሚፈታ የሚመስላችሁ ሰዎች አላችሁ። እኔም በፊት እንደዛ አስብ ነበር እውነቱን ለመናገር፣ ግን እንደዛ አይሆንም። እንዴት? በፍጹም ሊሆን አይችልም። ጭራሽ እንደውም የሚያጎራብጣችሁ ነገር አብራችሁ እስከሆናችሁ ብዙ ጊዜ እስከተሰጣጣችሁ ድረስ እየበዛ እያያችሁት እየሰፋ ይሄዳል እንጂ በፍጹም እሱ ሊስተካከል አይችልም። ስለዚህ ከትዳር በፊት እሱን ነገር ማስተካከል መቻል አለባችሁ። በቃ አንደኛው ወገን ተሸንፎ መሸነፍ ካለበት፣ ያኛውም ደግሞ ወገን መለወጥ ካለበት ተለውጦ፣ ግዴታ ከትዳር በፊት ያ ነገር መለወጥ መቻል አለበት። ያን ነገር ተማምናችሁ አስተካክላችሁ መግባት አለባችሁ። ሌላው ደግሞ ምንድነው፣ ዝግጁ ነን ወይ? የእውነት ዝግጁ ነን ወይ? ወይስ እድሜያችን ስለሄደ ብቻ፣ ወይስ ፍቅረኛችን ሊያገባን ዝግጁ ስለሆነ ብቻ፣ ወይም ደግሞ ባሉ ስለተገኘ ብቻ፣ ወይም ቤተሰብ ስለፈቀደ ብቻ፣ ወይ ቤተሰብ ስለፈለገ ብቻ፣ ወይ እናቴ ደስ እንዲላት ወይ አባቴ ደስ እንዲላት ነው ወይ ማገባ? ወይስ እኔ የምር ለዛ ትዳር ዝግጁ ነኝ ወይ? ጥሩ ሚስት ለመሆን ዝግጁ ነኝ ወይ? መጽሐፍ ቅዱስ እንደሚለው የትኛውም ሃይማኖት ተቋም ብትሆኑ እንደዛ እንደሚለው የሃይማኖታችሁ ስርዓት እንደሚለው ዝግጁ ሚስት ዝግጁና መልካምን ሴት መልካም ሚስት ለመሆን ዝግጁ ነሽ ወይ? አንተም እንደዛው መልካም ባል ለመሆን ዝግጁ ነክ ወይ? ከዛ ደግሞ ያልፍና መልካም እናት፣ የተሻለ ህይወት ለልጆቼ ለመስጠት፣ የተሻለ ለመንከባከብ፣ ማንኛውም ነገር ቢመጣ ለመጋፈጥ ዝግጁ ነን ወይ የሚለውን ራሳችንን መጠየቅ በጣም አስፈላጊ ጉዳይ ነው እና በተለይ ያላገባችሁ ሰዎች ራሳችሁን በዚህ ጉዳይ ላይ ብትጠይቁ ከውሳኔያችሁ በፊት መቅደም ያለበት ነገር ያ ስለሆነ ብዬ ስለማስብ ማለት ነው። እንደዛ ብታደርጉ መልካም ነው ብዬ አስባለሁ። እናንተም የእናንተን ሀሳብ አስተያየት ከስር አስቀምጡልኝ። ነገር ግን እንደዚሁ ጓደኛዬ ስላገባች ወይኔ ከልኮ አገባች ከሌ ልጅ አገባች እኮ ስለተባለ ማግባት ኢት ኢዝ ኖት ፌር። እግዚአብሔርን ይሄ ልክ አይደለም። አይኔ ይስተማል፣ እኔም እኮ ፊል አድርጋለሁ። ጓደኞቼ ሲያገቡ እኔ ቆሜ መቅረቴ እሺ ቆሜ ያልቀረም ይባል፣ ግን ደግሞ ጓደኞቼ ሲያገቡ እኔ መች ነው ብዬ መጠየቄ አማይቀር ነው። በጣም ያሳስባል። ስፔሻሊ ከጎናችሁ ያላችሁ ያለ ሰው ሁሉ ሲያገባ፣ ከዛ ደግሞ በቃ የማትጠብቁት ሰው እሷማ አሁን አታገባ ምናምን የምትሉት ሰው እሷ እንኳን ስታገባ እናንተ ካለማግባታችሁ ይሰማል። ነገር ግን ከእሱ ስሜት በላይ ፍቺ መፍራት ጥሩ ነው። ከዚህኛው ስሜታችሁ በላይ ፍቺውን ፍሩት፣ ቀጣይ ያለውን ስሜታችሁን ፍሩት። እኔ በፍቺ አላምን። ሰው ከተጋባ በኋላ ምንም ሆነ ምንም አብሮ ቢኖር እመርጣለሁ። ላይክ የማይተላለፍ መስመሮች ይኖራሉ፣ ግን ከዛ ውጪ ምንም ነገር ብትጎዳ ምንም ነገር ቢጎዳ ከዛ በኋላ ሌላ የፈጠሩት ፍጥረት አለ፣ ሌላ ልጅ የሚባል ነገር አለ። እሱ ባይኖር እንኳን ላይክ ሰው መንፈሱ ይጋባል እኮ አብራችሁት የተኛችሁትን ሰው አብራችሁት ብዙ ነገራችሁን ያወጋችሁትን ሰው መተው በጣም ይከብዳል፣ እንደኔ ይከብዳል። እና እንደዛ ባይሆን መልካም ነው ላለው የእናንተን ሀሳብ አስተያየት ኮመንት ሴክሽን ላይ አስቀምጡልኝ። ውዶቻችን ለዛሬ ነበረን ውሎ ይሄንን ይመስል ነበረ። ውሎ በውላችን እንደተደሰታችሁ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን።